ከሰነን ሸዋና እግዚአብሔር ያደረገልኝ እኔ በድንገት ነው ገስታውስ የገባሁት ገስታውስ ስገባ ብርት ወስዶብኝ ነበር ለብር ነበር የገባሁት ያለቀስኩኝ ነበር እና አንተ አየኸኝ ሳይታይ ገደራን ጀ እንደጨበከኝ ከኤችአይቪ ተፈውሻለሁ በያልከኝ በኢየሱስ ስም ብዬ ደነገኩና እኔ ለብር ገብቼ እሱ እንዴት እንደዚህ ያወራል ከዛ አንድ ሰው የነበረ ለምን ሄደሽ ተመርምረሽ ቼክ ተደርገሽ ምስክርነት አትመሰክሪም ማለኝ እንደዛ ከሆነ እሺ ብዬ ሄኩኝና ተመረመርኩኝ ነፃ ነኝ ነፃ ወረቀት ነው አስፈ የመጣሁት እልልታቸው ጽብጻባቸው ለናዝረቱ ለኢየሱስ እንደዚህ ያለች ነው ስመጣ ብር ጠፍቶብኝ ነው መጣሁት እኔ እንዶ ይሄንን አላምንም አማኝ አይደለም አልነበርኩም ስመጣ መጣውና አንተ ከቻቢ በሽታ ተፈውሰሻል አልከኝ ደነገጥኩና አሁን ደሞ ወላይታ ሰወዶ ህጀ ተመርምሬ ነፃ ነሽ የምል ወረቀት ይዤ መጥቻለሁ ትላለች እልልታችሁ ለናዝረቱ ለኢየሱስ ክርስቶስ አሁን ቻቢ የለም የለም ነፃ ነኝ ናይ ሰላም በይ ሃሌሉያ እጃችሁ ከፍ አድርጉልኝ እሷሶ ከቻቢ እንደሚፈውስ አታውቅም አትፈልዩ ግን ይሄ ጉዳይ መጣብራ ተቀብላለች እስቲ አሜን እንዲህ ይሆናል የሆነ በሽታ መጥቶባችሁ ይሄና በሽታ ይዛችሁ ቁጭ ያላችሁ ሁላችሁ ስሙኝ በኢየሱስም የተኛውን ለምጽ ከህይወታችሁ ይነሳል ከጤናችሁ ይነሳል እስቲ ጅና ወዛወዛ ሱካር የኔ አይደለም ግፊት የኔ አይደለም ኤችአይቪ የኔ አይደለም ካንሰር በኔ አይሰራም አወዛወዛ ወዛወዛ እስቲ ጌታ ከበረለታ እሰ የጸና ክብር እግዚአብሔር ዘም ወደሱ ሮጣለው ግግብላለ ወደሱ ሮጣለው ግግብ ጨብጨባ ለጌታ የጸና ክብር እግዚአብሔር ወደሱ ሮጣለው ከመጣው ከሻሽመን ሲመን ሲሰ ይባላል እዚያብር ሰው ባለቤቴ እዚ ሊከ ነበር እኔ አልመጣው እዛ ከውዋቤ አንስቶ እሷ የራሱ አባት ለመጸለት ፎቶ አንጥታ ነበር የልጁና የአባቴ ከዛ ሜሮ ሜሮን ብሎ እጁን ጎትቶ እዚ ጋር አንጥቶ ጠራ ከዛ አንቺ ለአባቴ ለመጸለት የመጣ ስለሆነ አንቺ ልጅ ለሞት ሶስተኛ ቀን ነው የቀረው ብሎ አንስቶ ሞት ተሻረ አለ ከዛ እዚያብር ሰው ላይ ቆሞ እዚያብር ሰራ ሞቱም ተሽሯል እዚያብር ባረከ እሷም ለጌታ ከብራም ተውሰይ እሷም እዚ የለችም ጋሳው ሲገባ ያኔ የተመጣው ጊዜ እኛ ሲመጣ እሷ ነበርም እዚያብር ሰው ከዛ ጸለልኝ ቤቱም ተባርኳል እሷም ውጭ ሀገር ሄደች ልጁም ጉንፋኑም አይዝም አሁን ነፃ ብሎ ዳን ለጌታ ከበረልልታ አባቴ እንደዚህ ነው ያለኝ የባለቤቴ አባት ድንገት ታመመ በሞትና በህይወት መካከል ያለች ወደዚህ መጣች ባለቤቴ ወደዚህ ስትመጣ የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለ አንቺ ለአባትሽ ነው ልታጸልይ የመጣሽው ነገር ግን አለ ልጅሽ ሊሞት 3 ቀን ይቀረው አለኝ ከዛ በኋላ እንደዚህ አለ ከልጅሽም ከአባትሽም ላይ የሞት አዋጅ ተመቷል አለ አሜን ብዬ አሜን ብላ ሄደች የሞቱ አዋጅ ተመታ አባቷም አልሞተም ልጄም አልሞተም ሰላም ናቸው ይላል ለጌታ ክብር አምጦ እንደዚህ አለ ሁለተኛ ላይ እንደዚህ አለ አሁን ሲያወራ እንደሰማችሁት ወደ ገሳው ስመጣ ሙሉ ብር ስለሌለኝ ተበድሬ ነው ከሰው የመጣሁት ወደዚህ መጣው በረከት ወዳለበት ቤት መጣው የእግዚአብሔር ሰው ጸልየልኝ በረከት ተለቋል አለኝ አሜን ብዬ ይርኩኝ ባለቤቴ አሁን አገር ውስጥ የለችም Hallelujah. Na. በህይወት ምን ትፈልጋለህ? በህይወት? አዎ። ባለማብቴ ሆነ። ምን ትፈልጋለህ? ኢባትም በሰማይ ቁልፍ የምድር ቁልፍ። አሜን። ካንተ ሰባት ኢቲም ያንን ቢላል እዚያ በርሰው። ሲሳይ የታለ ቢላል?
እሱ አልመጣ እዚ ይቀባል እዚ ያገለግላል ቢለ እሺ እንዴ ጌታ ሆይ ጌታ ሆይ ከዚህ በኋላ ሲሳይ ሳሙኤል ለንጫ አሎ ዶጄ ብራዲ ለጌታ ክብር ጭምጭባልታ ከዚህ በኋላ ያለው ሰይ እንደ ኮይ ዳይ ደመና ተሰጦ ሳይአው እመና ቶማ እንደ ኮይ ዳይ ደመና ተሰጦ ሳይአው እመና toki swado mada to menanes kusha bicha toku otia to sai toki swado mada ekenanes awan gaja ya akala ya akala ya akala ya akala ya gagisho pongota Jesus atamor kyan wota satelena nikitara gojai siguba gagisho pongota Jesus atamor kyan wota satelena kupai siguja gojana amanetize nadetamata amaneta kusha uda amanetize nadetamata monetize it at the time bana katada kuyo banga morke delision bitai delision shoshai delision morke delision chu hallelujah amen የሰው ግን በጣም ብልጥብ ነው ጎበዝ ነው የፈለገ ይምጣ እንጂ አሁን ባለው ሁኔታ አንድ ሺህ ብር እንደማልቸገር ያውቃል እኔ አንድ ሺህ ቸገራለሁ አሁን ጌታ ይባርክ በዚህ ሰዓት አንድ ሺህ አይቸግረኝም ማይቢ እሱ ነው የሚቸግረው አንድ ሺህ ሲናገር ነበር ብር ጎሎ ቢመጣው ያለ ነበር አሁንም እንደጎደለ ነው ግማሽ መሰከረና መቶ በሱ ብራስ ያዘ ሮጠ መቶ አስያዘ እንዴ ብሩን ቆ ይያዩ ሰማይ ተከፈተ አሜን ሲሜ ሲሳይ ሳሙኤል ለንጫ ብሎ አውርቶ ማውራ መሰለኝ እሱ ቆ ብሩ ነው ሰጠኝ ቆ ብር ሰጠኝ እሱ ሮጠ ጀመረ እየሱስ እንዲህ ይሆናል የወጣ ሀብታም ይሆናል አሜን ተመርከክ ቱ አክሲ ቢያና እየ ጉባኤ ይስማ ባለ ጸጋ የሚያደርግ አጆቱ ባለ ጸጋ የሚያደርግ ላዲጂና ባለቤቴ እንኳን ታቀልክ ባለቤቴ ራሱ አንተ እንኳን ለባለቤቴ ለልጅ ቀርቶ ለህዝብ ትሆናለህ አሜን አንተ በህይወት ያለ ባለቤቴ በአረብ ሀገር አትቸገርም አሜን እሷን ትመጣለች እሷን ትቀበላለች አንተን ትቀበላለ ዲሃ አቶንም ከዘር ማንዘራችሁ አሜን ጃሎዶ በዙሪያዬ ሆኖ ላላሰው ከዴ ያሸነፈኝ መስሎ ሲፎክርበኝ በጨነቀኝ ጊዜ ወደ አንተ ጮኸኜ ሰማይን ዝቅ አድርጌ አንድ ሰው ጆሮ ከፍ አድርጎ ከኔ ጋር አቤቱ ጉልበቴ ሆይ እወድሃል አቤቱ የኔ ጌታ እወድሃል እግዚአብሔር አለት አባ መድኃኒት የምታመንበት ሆኖኝ ረዳት ሆነኝ ረዳት እግዚአብሔር አለት አባ መድኃኒት የምታመንበት እጆቻችሁን ከፍ አድርጎ ዳሲ መሸሸጋ ዋሻ መሸሸጋ መከታ ጋሻችን አንድ ሰው ሲ ጦራችን አንተውን ጠላትን መውጊያችን ጅሽን ከፍ አድርጊዳሴ አንተ ብተዋጊነ ስምህ እግዚአብሔር ነው እንኮራባለ ደሳይ
አንተ መተዋግደ ስምህ እግዚአብሔር ነው እንኮራባ እጆቻችን ከፍ አርጎዳሴ በሸሸጊያ ዋሻ በሸሻ መከታ ጋሻ ቴድ ጦራችን አንተ ውዴ ጠላትን መውጊያ እጅሽን ከፍ አርግዳሴ አንተ መተዋግደ ስምህ እግዚአብሔር ነው እንኮራባለን ደስታ ኃይላጅ አንተ መተዋግደ ስምህ እግዚአብሔር ነው ጨብጨባችሁ ለጌታ ይገባል አቤቱ ጉልበቴ ሆይ ወድሃለ አቤቱ ጉልበቴ ሆይ ወድሃለ አንድ ሰሲ አቤቱ ጉልበቴ ሆይ ወድሃለ አቤቱ ጉልበቴ ሆይ ወድሃለ ቁጭ ወደስ ኢየሱስ ጌታና ይሂወር አሜን ይሂወር አሜን ይሂወር አሜን በየቦታ እየተበታተነው የናንተ ነገር አሁን ይሰበሰባ አሜን ከናንተ ብዙዎቻችሁ ትጀምራለህ ይበላሻል ጀምራችሁ እንጂ ፈጽማችሁ ማታቁ ሰዎች አላችሁ አይደል አሁን እንዴ ይሆናል ትጀምራለህ ትፈጽማለህ አሜን በገንዘብ ሳይሆን በቃል ትጀምራለህ እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንቺ ጋር ይሆናል ምርኳችሁ ይመለሳል እሰይ